እኔ ግን የት ነበር ነበርኩ የዛሬ ዕለት ደጅህ የረገጥኩት በመጨረሻ ቀን ጳጉሜ 5 ዕለት ከምድር ሀራሜ ከበርህ ወድቄ ስማጸን ጌታዬ ይችን ዓመት ስጠኝ ነበር ልመናዬ። ጸሎቴን ሰምተሃል መቼ አሳፈርከኝ አብሬህ እንድኖር እኔም ከበጎች ዓመትን ሰጠኸኝ ከዘረጉ እጆች። እኔ ግን የት ነበር ነበርኩ ከበጎች ነበርኩኝ ከቤት የት ነበርኩ አምላኬ በእውነት ረሳሁት ዓመቷን ማግኘቴ ፊት ተንበርክኬ ዳግም ተመልሼ መቼ ሰማሁት የደጅህን እሱ ይቅርና ጌታዬ ረሳሁት የልደት ቀንህን። ለልጆች በአንድነት ጌታ ተወለደ ብለው ሲዘምሩ በበጎች ሰፍሮ ሲታይ ትህትና እኔ አልነበርኩም ጉዳይ ነበረብኝ ቀረሁን ለገና። የት ነበርኩ አምላኬ ሲቸነከር እጅህ በሐዘን በጸጸት ሲያለቅሱ ልጆች የት ነበርኩ ጌታዬ ሲሰግዱ በጎች መስቀል ላይ ተሰቅለ በአይነ ስትፈልገኝ አባቴ ያልመጣውም ጉዳይ ነበረብኝ ቀረው ለመስቀል። ረሳሁህ አምላኬ ዓመቷን ማግኘቴን ፊት ተንበርክኬ ብቻ የሆነ ሆኖ ማይደርስ ቀን የለም ጊዜዋም ደርሳለች ዓመቷም አልቃለች ትቀበለኝ ይሆን ነፍሴ ተጨንቃለች። ሚደብቀኝ ባጣ ሚሸሽገኝ ካንተ ኃጢአት ቢበዛብኝ እንዳልቀር ወደ አንተ ድፍረቴ በስቶብኝ ከበርህ ቆም ያለው ዳግም ዓመት ስጠኝ ልልህ መጥቻለሁ። ወስባት ጥረት ምላ እናደርሳለን። ከሞላ ተጀምረላችሁ ሁሉ አምላካችን እግዚአብሔር ዙሪያችን ይባርክልን። አሜን አሜን። ወላዲተ አምላክ ለዚህ አምላክ ለመድኃኒዓለም ኢየሱስ ክርስቶስ በተረጅራችንና የተገኘና የተመሰገነ ይሁን። Smile, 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 smile,
ይመችህ። Thank you.